እንኳን ለጌታችንና ለመድኃኒታችን ለኢየሱስ ክርስቶስ የትንሣኤ በዓል በሰላም አደረሳችሁ። ደማቅ ሆነ የኢየሱስ ክርስቶስን የትንሣኤ በዓል የምናከብርበት ልዩ ፕሮግራም በቤታችሁ ሆናችሁ የፋሲካን በዓል አብረን እናሳልፈዋለን። ጣፋጭ ሆነ የአምልኮ ጊዜ እንዴት ነው እንዴት ነው እንዴት ነው እንዴት ቸሎ ሰሚላለ እንዴት ነው እንዴት እንዴት ድንቅና መንፈስን የሚያድሱ ፕሮግራሞች አሰናድተናል። ልዩ የሆነ የቃል ጊዜ እነኚህ እጆች ታልፎ ተሰጠ በመስቀል ላይ በነዚህ እጆች እርሱ እንዲና እንዲያርጎ በሰራው እጅ ኢየሱስ ክርስቶስ ተቸነከረ። በሕፃናት የሚቀርቡላችሁ አስደናቂ ፕሮግራሞች በቤታችሁ ሆናችሁ የኢየሱስ ክርስቶስን የትንሣኤ በዓል በአንድ ላይ እናከብረዋለን። መልካም የትንሣኤ በዓል ይሁንላችሁ። አኖይንቲንግ ቲቪ